سنان اه ما ورات اتشرب بالا ان شاء الله لونه مي كوي عندي وريتي ييركنو نيلغا ييركنو يون يمتاوقو نغير الله كوي ترغاغا اسو مندن يمتاوقو وندمي حزان اللي بيوسدون سو ما نندونا تاوقالچ سلازي اون ازا هيجي تايقاتالو سنان آبي سنان ياتنا اللشو دلالو نكوش ملش اللي ياتنا اللشو مسرع بيتني ودزو ما طوبك كنيكارنات ايو ليش فرا نيل يوني متاكو نغير لي نور يشغال اسو لانيتو نيل كاسل كيلي مندن يوسرشو ياسين اباك راسنا تاتك يول اهتا ابرانج بيچان ايدله مش ياسين اباك راسن يني على تقدر اي ما نندمت اتملكج يموتچو سيتيو بيته سبابا لا ادلچ انديت هيمطن بلاش حسبش فطار ያጽናቹ ነፍሷን በገነት ያኖርላችሁ እሁድ ተመልከቻችሁ ሀብታሙ ሚስቱ መታለች የተለያዩ መስሎን ነበር አሁንም አንድ ላይ ናቸው እንዴ እሱማ በማላቸው ሰላም ይለም ልጅኩ የኡዞኩሽና ውስጥ ነበር ያደረ የነበረ የልጃችን ጣት ላይ ቀለበት አልነበረም አይደል ስለዚህ አሁን ታርቀዋል ማለት ياسين فطار يا برتا ياسين بنات موت በጣም አዝኛለሁ እባክህ አብሬ ልሁን እባክህን ፍቀድልኝ በደረሰባ ዘን በጣም አዝኛለሁ በጣም አመሰግናለሁ ወንድሜ የኔ ወድ በጣም አዝኛለሁ ፈጣሪ ያብርታችሁ እሺ من غزي من دون እንደምን ተከቡነኝ ትንሽ ራስን አረጋጋና እናወራለን
ይስማ ፈጣሪ አበልታሽ። ምንም እንኳን ልጅ ያለውን ነገር ለመቀበል ቢከብደውም የወሰንሽው ውሳኔ በጣም አስረስቶኛል። ገና ከመጀመሪያው ነገሩን እያወቅ ልጅን ባታበረታታው ጥሩ ነበር። እንደ አባትነቴ ያደረግኳቸውን ነገሮች ማብራራት ያለብኝ አይመስለኝም። አንቺ ማድረግ የነበረብሽን ነገር አድርገሻል እና በዛው ቀጥይበት። ሁለቱንም ከህይወትሽ አስወጫቸው። በሱ እንኳ ምንም አይነት ጥርጣሬ ግባ። ወይ ሹክርዬ፣ በቃ በሌላኛው ዓለም መገናኘታችን አይቀርም። ምንም እንኳን እኔ ላይ ብዙ ነገር ብትፈጥሪብኝም በሆድ ውስጥ ያስኩት ልጅ አንቺ ክፋይ ነው። ስለዚህ አሁን እዚህ የመጣሁት ለያሲን ስል ይቅር እንዳልኩሽ ልናግርሽ ነው። ከማን ጋር የምትነጋገር? ከሶስታችሁም ጋር፣ ከአንተ ከሲናንና ከሀዛን ጋር የምናወራው ነገር አለ። ኒል፣ ድራማ መስራትሽን አቁም፣ ይበቃሻል። ምንድን ነው ያደረግሽው? የስልኬን የይለፍ ቃል አግኝተሽ ነበር አይደል? ከምንም በላይ ማወቅ የምፈልገው አንዲት ሴት የምትወደውን ሰው ሌላ ከምታፈቅረው ሴት ጋር እንዴት አብራ መኖር ትችላለች የሚለውን ነው። እንዴት ነው ከጠላቷ ጋር እሱን አመቻችታ መኖር የምትችለው? ይኸውልሽ፣ አሁን ሁለቱን መምጣታቸው አይቀርም። ልታደርጊ ያሰብሽው ነገር ደግሞ በጣም አደገኛ ነገር ነው። ለማን ነው አደገኛ የሚሆነው? ለእኔ ምንም አደጋ የለውም። ወንድማማቾች እኮ ናቸው። እሱ አይመለከተኝም። እሱን ሀዛን ትጨነቅበት። ይህን ያህልማ ጨካኝ አትሁኚ። የእውነት ጨካኝ ነው ያልሽኝ? ለማን ነው ጨካኝ የሆንኩት? በዛ የድምፅ ቅጂ ላይ ሀዛን ፍቅሯን ስገልጽ ይሰማል። ታዲያ ለዚህ አይነት ሰው ነው የምታዝኘው? እውነቱን እንነጋገር ከተባለ ለሀዛንም አታዝኝም። መቼም የሀዛን ፍቅር ከእሱ ወገን ብቻ እንዳልሆነ ታውቂያለሽ አይደል? ያዝም እንደሚወዳት መጠራጠር የለብሽም። እሽ፣ እንግዲያውስ አሁን ግልጹ ልንገርሽ፣ ሲናን አሁን ላይ በጣም አዝኗል። ይህንን ብታደርጊ ደግሞ ጭራሽ መቋቋም ያቅተዋል። ስለዚህ ቅንጣት ያህል እንኳን ለሱ የሚሆን የፍቅር ስሜት ካለሽ ምንም ነገር አትናገሪም። ሲናንም በጣም ነው የምወደው። ለሱ በማትመጥን ሴት ምክንያት ሲያለቅስ ማየት እስኪያቅተኝ ድረስ አፈቅረዋለሁ። ኒል፣ በይ ንገሪኝ። ትናንት ምሽት መናገር የጀመርሽውን ነገር ለመስማት ዝግጁ ነኝ። እባክሽ። እየጠየቅኩሽ እኮ ነው ኒል። ያ የተረገመ ሰውዬ ማን እንደሆነ ንገሪኝ። ይኸውልሽ ኒል፣ የሆነ ነገር እንደምታውቂ አውቃለሁ። በይ አሁን ሰውዬው ማን እንደሆነ ንገሪኝ። አባዬ፣ እጁን እንኳን መያዝ አልቻልኩም። ዝም ብዬ ፈጣሪ አጽና ብዬ ሄድኩ። ከጎኑ ነበርሽ። ዋናው ነገር እሱ ነው። እህቴ፣ ከቀብሩ በኋላ የሆነ ቦታ ሄደን ከተመቸሽ ስለ አንድ ነገር ማውራት እንችላለን። አሁን የሆነ የምሰራው ነገር ስላለኝ ቀብሩ ላይ እንኳን የምኖር አይመስለኝም። እሺ፣ ግን ደውልልሽና ተገናኝተን እናወራለን። ቻው። Thank you.
ሮዝ? አቤት። ደብዳቤ አስቀምጣለች አይደል? አሁን ደግሞ የምን ደብዳቤ ነው የምትይው? እኔም የምን ደብዳቤ እንደሆነ አላውቅም። ግን ያሲን ላይ ላይ የተጻፈውን ነገር ማውቃ አለበት። አሁን አበረው ሊሆን አልቻለም። እናቴ እሱን ደብዳቤ ልትወስዱ አስባች። ስለዚህ እሷ ሳትደርስበት አንተ ትክክለኛውን ሳትጠብቀ ንገረው። እኔ ትንሽ ደክሞኛል። በጭራሽ እዛ መሄድ አልችልም። እማዬ ወዴት ልትሄጂ ነው? ከዚህ በኋላ ዘኑን አልቋቋምም። ግዴታዬን በደንብ ተውጥቻለሁ። በቃ ይበቃኛል። ለአንቺም እንደሚበቃሽ ተስፋ አደርጋለሁ። በሂጂ ፋዚሌት፣ ወደ ስራ ግቢ። ያንን ደብዳቤ ያገኙ ወይም ደግሞ የት እንዳለ ታፈላልጊያለሽ። በይ በርቺ በርቺ በርቺ። እንግዲያውስ እኔ ነኝ ሞኞ። በዚህ ጠዋት እዚህ ድረስ መጥቼ እንድትነግሪኝ መጠበቅ ምንም ጥቅም እንደሌለው ማወቅ ነበረብኝ። ሰክረ ስለነበር ያልኩትን በሌላ መንገድ ተረድተህ ነው። በፈጠረሽ እንደዛ አትበይ። የተናገርሽውን ነገር ቃል በቃል አስታውሰዋለሁ። እኔን አትዋሽኝ። ይኸውልህ ሰውየው ማን እንደሆነ አላውቅም፣ ግን አገኘዋለሁ፣ አፈላልገዋለሁ። ጥሩ፣ በጣም ጥሩ ኒል። በቀልሽን እንደዚህ ነው አደለ የምትዋጨው? ችግር የለውም ኒል፣ ጎበዝ፣ በደንብ ቀጥይበት። እኔ ላይ መጫወት ስራሽ ነው። ደውልልኝ። ወንድሜ ሀዛ ምን እንዳደረገሽን ታያለህ። ኒል ደግሞ ምንም ነገር መናገር አልፈለገችም። መጫወቻ ሆንኩ። ኒልን ማመን እንደማትችል ታውቃለህ አይደል? እንዴ ሲናል፣ ምን ሆነሃል? ከኔ ጋር ስለ እምነት እንዳታወሪ። እንኳን ኒልን ሀዛንን ራሱ ማመን አልቻለም። ያዝ፣ ይቅርታ አድርግልኝ። የኔ ጥፋት ነው። ኒል እውነቱን የሰማችሁ ከኔ ነው። ሰላም፣ ቪዛ ደርሶኛል። ለመሄድ ዝግጁ። ያዝ፣ ምንም ነገር አትለኝም። እባክህ የሆነ ነገር በለኝ። አዋራኝ፣ ጩህብኝ፣ ብቻ የሆነ ነገር በለኝ። ምን እንዳሰብክ ንገረኝ። የሆነ ነገር እንድልሽ ትፈልጊያለሽ? በሕይወቴ ውስጥ ገጥሞኝ የማያውቀውን ውርደትና የጨነቀኝን ነገር 15 ዓመት ሙሉ ጓደኛ ለነበረኝ ሰው ተናገርኩ። እንዲህ አይነት ነገር ደግሞ ለሰው አካፍዬ የማውቀው ለመጀመሪያ ጊዜ ነው። ግን ያቺ ጓደኛ ደግሞ ምን አደረገች? ያለ ፍቃዷ ድምጿን ቀርታ በስልኳ ያዘችው። ያዝ፣ አልካድኩም። አዎ ስህተት ሰርቻለሁ፣ ግን እንደዚህ ያደረግኩት ለአንተ ስል ነው። ያዝ ፍቅር ይዞሃል። ምን አይነት ነገር እያደረግክ እንደሆነ ራሱ አታውቅም። ከእሷ ርቀ መቆየት ስላልቻል ቢያንስ እሷ እንኳን እንድትርቀ ለማድረግ አስቤ ነበር። እንደዚህ ያደረግኩት ከእሷ መራቅ ስላልቻልክ ነው። ትክክለኛውን ነገር አስበህና ከምንም በላይ ስትተማመንበት የነበረውን ህሊናህን ዘንግተህ ልብ የሚልህን ብቻ ስለተከተልክ ነው። ፈራ፣ አንቺ እንዳልሽው ልቤን እያዳመጥኩ ከነበር እንደዛ ከነበረ ይህንን የዛቻና ማስፈራራት ሊያስቆሙኝ የሚችሉ ነገሮች አይደሉም። የወንድሜ እና የያዛን ክብር ናቸው የሚያስቆሙኝ። የምልሽ ገባሽ? እርግጠኛ ነህ?
ሀዘንም እንዳንተ አይነት ስሜት እንዳላስ ተሰማ ትንሽ እንኳን አልደነገጥክም? መደንገጥ የነበረብህ አይመስልህም? የሆነ ነገር ስለተፈጠረ ነው ምንም ያልመሰለህ? አዎ የሆነ ነገር ተፈጥሯል። አንተም ወንክሷ አንድ አይነት ስሜት እንዳላችሁ በደንብ አውቃችኋል። ሁሉም ነገር ግጥምጥም እያለ ነው ያዝ። ምንም ነገር ሳታመነታ ወደ አባት ቤት ሄድከው በደንብ አስበህበት ነው አይደል? ምክንያቱም ከዚህ በኋላ ያዝ ራስህን መቆጣጠር ስለማትችል ነው። ያዜ ነገር በጣም መጥፎ ነው። የማይሆን ነገር ነው የሚያስከትለው። ምንም ቢሆን ሁሌ ምን ያለውልህ ሰላም ኒል የት ነሽ? ቁልፉን የት ነው የምታስቀምጠው? እንዴ ወይኔ በሩ ክፍት ነው። እስቲ ልግባ። ዘይነብ አንቺም እዚህ ነሽ እንዴ? እንኳን ደህና መጣሽ። ደህና ነኝ። አንቺ እንዴት ነሽ? ምን እያደረጋችሁ ነው? ለማታ ምግብ እያዘጋጀሽ? ወይ አንቺም እያዘጋጀሽ ነው? በጣም ጥሩ ነው ያደረግሽው። በይ በርቺ። እንግዲህ ያው እኔ ደግሞ ቤቱ እንዴት እንደሚሆን ለማየትና ምስቅልቅል ያለውን ነገር ለማስተካከል ላግዛችሁ ብዬ ነው የመጣሁት። በጣም አመሰግናለሁ። አየሽ አይደል እኛን ልታግዘን ነው የመጣችሁ። በሉ እንግዲህ መልካም ስራ። በሉ በይ ሂጂ። እኛ እዚህ አለን። አንቺ ራስሽን ስራ ስሪ። ሌላኛው ክፍል መሄዴ ነው። እዚያ ያለውን አስተካክላለሁ። እሺ እቴ። ፋዚሌ። አቤት እቴ ዘይነብ። ምግቡ ደርሷል እና አንቺ እዚህ ስለሆንሽ እኛ አሁን እንሂድ እና ወደ አመሻሹ ላይ ብቅ እንላለን። እሺ ችግር የለም። እሺ እሺ እሺ። እኔም እዚህ ሆኜ እጠብቃቸዋለሁ። በቃ እኔ ቤቱን አስተካክላለሁ። እሺ ሂዱ። በሉ እንጂ። አመሰግናለሁ። ሂዱ። ፈጣሪ እጅሽን ይባርከው። በሉ ደህና ዋሉ። እዚህ ጋር ቁጭ ብዬ ስለነበር ወድቆ ነው። ልጅቷ ይዛው ሄደች። ወደ ክፍሏ ወሰደችው እንዴ? ወንድሜ በቃ እማዬን አባዬ ቅፍ ውስጥ ጥለናት መጣን ማለት ነው። ደብዳቤ አስቀምጣለች። ደብዳቤው ስለምን እንደሆነ እኔም አላውቀው፣ ግን እናቴን ደብዳቤ ሳታገኘው በፊት ያሲን እዛ ደብዳቤ ላይ የተጻፈውን ነገር ማወቅ አለበት። ያሲን ወንድሜ እባክህ ወደ ቤት መሄድ ነው የምፈልገው። እሺ እኔ ቆንጆ። እሺ ሁሉም ነገር ያልፋል። ቶ በኋላ እናወራለን። የት ነው ያለው ደብዳቤው? የት ነው ያለው? የት ነው? ይዛው ሄዳ ሊሆን ይችላል እንዴ? በቃ አግኝተዋለች። ከወሰደችው አለቀልኝ። እውነት አልቆልኛል። ምንድን ነው የማደርገው? ወይ Thank you.
ኦዝ ሂድ ወንድሜ አንተ ራስህ ጉዳይ አለብህ አይ ወንድሜ እዚህ ነው ሞኖ ጥያል ሂድ ሂድ ወንድሜ እኔ እና እስማ አብረን እንሆናለን እሺ በቃ ወንድሜ ይዛይዳለች መሰለኝ ይዛይዳለች ኡነትም ደብዳቤውን ይዛይዳለች አገኘሁት ኦ ፈጣሪ ተመሰገነው አክስቴ ፋዚሌት እስማ ምን ሆነሽ ነው የኔው እንዴዚህ ምን ትሰራለሽ